ሰላም የተከበራችሁ ውድ የቻናላችን ተከታታዮች እንደምን ቆያችሁ? ለዛሬም እንደተለመደው በአዲስና በተመረጠ ታሪክ ወደ እናንተ ቀርበናል። የዛሬው ታሪካችንን ያገኘነው በተለያየ ጊዜ ከታተሙት የፍታ ቅጾች መካከል በፍታ ቅጽ 3 ላይ ያገኘነውን ይሆናል። በጣም አስገራሚ ያንድ ወጣት ታሪክ ነው። ጻፊው ደግሞ ሽፈራው ዘለቀ ነው። እስከ ዝግጅቴ ፍጻሜ አብራችሁኝ እንድትቆዩ እንዲሁም ቪዲዮ ላይክ እንድታረጉ አዲሶች ደግሞ ሰብስክራይብ በማድረግ የዚህ ቻናል ቤተሰብ አባል እንድትሆኑ ስል በአክብሮት እጠይቃለሁ። አሁን ወደ ዝግጅት ያለፍኩኝ። ታላላቆቹ ድንጋዮች ወቅቱ ሁሉም እንደየምነቱ የሚጠራው ሽብር የተጧጧፈበትና ፖለቲከኞችም ከቤት ወጥተው በሰላም መመለሳቸውን የሚጠራጠሩበት ነበር። ይህ በእንዲህ እንዳለ ሚያዝያ 21 ቀን 1969 ዓመተ ምህረት በኢህአፓ የተቀናበረው ትዕይንተ ህዝብ በአብዛኛው የአዲስ አበባ ክፍል ተካሄደ። የውግዘት መፈክሮች በነበልባላዊ ስሜት ተገለጹ። ቤት ውስጥ የተመረቱ የጠርሙስ ፈንጂዎች ድምጽ አስተጋባ። የአጸፋው መልስም ተንጣጣ። ካንዶር በላይ አልጋ ላይ የዋለ ያክስቴ ልጅ ሳስታምም ያለ እንቅልፍ በማምሸቴ ጋደም ብያለው። ብዙም ሳይቆይ የመኖሪያ ግቢያችን የውጭ በር በኃይል ተንኳኳ። ካፍላን ቅልፌ ቀሰቀሰኝ የቆርቆሮ በር ድብደባ ከወትሮው ለየት ያለ በመሆኑ ደንግጬ ልከፍት ስነሳ ቀድማኝ የነቃችው እናቴ ገሰጻኝ መዝጊያውን ራሷ ከፈተችላቸው። ቡድኑን የሚመሩት የቀበሌው ሊቀመንበር ነበሩ። እንደገቡ በህመምተኛው ያክስቴ ልጅና በኔ ላይ መሳሪያቸውን ደግነው ተነስተን ልብሳችንን እንድንለብስ አዘዙን። ሁኔታቸው ስላላማረኝ የልጁን መታመም ገለጽኩላቸው። ምንም አይነት አዘኔታ አልተሰማቸውም። ጭሩሱኑ እውጭ ይጠባበቅ የነበረው ኃይል ገብቶ ግራና ቀኝ ተደግኖብን እንድንወጣ ተገደድን። በሽተኛው የ14 ዓመት ወጣትም ለሕክምና ሆስፒታል እንደሚወሰድ ሁሉ ተደግፎ ከውጭ በር ላይ አረፍ እንዲል ተደረገ። ከአውሬዎቹ ጥቂቶቹ እኛን ሲጠብቁ የተቀሩት ከአጥሩ ጋር ወደ ተያያዘው የአጎታችን ግቢ ውስጥ በመግባት የሕፃናቱን ዋይታና የወላጆች በእንባ የታጀበ መማፀን ቅንጣት ያህል ሳያራራቸው አራቱን ወንድማማቾች ጎትተው በማውጣት ከእኛ ጋር ቀላቀሏቸው። ከአራቱ ወንድማማቾች መካከል ሁለቱ የ12ና የ13 ዓመት ልጆች ነበሩ። ቀጥለው ወደ ሌላኛው ግቢ ዘዋሉ። ሆኖም አልቀናቸውም። አመጣጣቸው ያላማረው ጉብል በመስኮት ዘሎ ተሰውሮ ነበር። በዚህ ልጅ ማምለጥ ክፉኛ የተበሳጩ ታዳኞች ሌላ ግቢ ዘለው በመግባት ሁለት ወንድማማቾችን ከመኝታቸው ቀስቅሰው እያዳፉ በማምጣት ቁጥራችንን ወደ 8 ከፍ አደረጉት። ከዚያማ ሌሎች 8 ወጣቶችን በተመሳሳይ ሁኔታ ሰብስበው ኖሮ በተጠናከረ አጀብ ወደ መኖሪያችን ቀበሌ ጽፈት ቤት ወስደው አጎሩን። ከደቂቃዎች ቆይታ በኋላ ከስድስተኛው ፖሊስ ጣቢያ የተላከች የፖሊስ ኩምቢ ቮልስዋገን አጨናንቃጭናን እተጠቀሰው ጣቢያ አራገፈችን። የቀበሌው ሹማምንት የተበተኑ የኢህአፓ ወረቀቶችንና የፓርቲው አርማ ያለበትን ጨርቅ ባነር ይዘው ተከተሉን። ሆኖም የያዙት ጨርቅም ሆነ ወረቀት ከኛ እጅ የተያዘ ስላልነበር ከኛ ሊያቆራኙት መሞከራቸውን አጥብቀን ብንቃወምም ተቃውሟችንን ከምንም ሳይቆጥሩት ፈትሸው እስር ቤት አጎሩን። ህመምተኛው ተስፋዬ መኮንን ተደግፎ ሌሎቻችን በረድፍ ተሰልፈን ቁጥር አንድ ውስጥ ከሚገኙት እስረኞች ጋር ተቀላቀልን። ከቀበሌያችን በአንድ ቀን የታፈሰው ወጣት ብዛትና የወንድማማቾቹ መበርከት ያስገረመው እስረኛ በሽተኛው ያክስቴ ልጅ ሲንከባከብና እኛንም ሲያበረታታን ዋለ። ከምሽቱ 1:30 አካባቢ ራት ከመብላታችን በፊት መኝታችንን በማዘጋጀት ላይ ሳለን ግን ጠዋት ከቀበሌ 23 የመጣችሁ ውጡ ተባለ። እቃችንን ይዘን ነው ባዶ እጃችንን። ብትፈልጉ ይዛችሁ፣ ባትፈልጉ ትታችሁ በአስቸኳይ ውጡ
የሌሊት ልብስና ሳህኖቻችንን ለቃቅመን እየተጣደፍን ስንወጣ ጣቢያው ግቢ ውስጥ የነበሩት የሰውነት ግዝፈታቸውና ቁመታቸው ከታጠቁት መሳሪያ ከምሽቱ ጨለማ ጋር እጅግ አስደንጋጭ ገጽታን ያላበሳቸው ወታደሮች በሰደፍ ያጋጩ አሰለፉን። ከዚያም ጧት ከየቤታችን ከሰበሰቡን የቀበሌ አመራር አባላት ሶስቱ ስማችንን እየጠሩ ቆሞ ይጠብቀን የነበረ ሪዮ ላይ እያንገላቱ ጫኑን። የሁላችንንም መሳፈር እንዳረጋገጡ መኪናው ወለል ላይ ተኝተን ብርድ ልብሶቻችንን እንድንሸፋፈን በአሸባሪ ሁኔታ በማዘዝ እግሮቻቸውን ላያችን ላይ ጭነው ጉዞ ቀጠልን። ሆኖም እኔና ያጎቴ ልጅ ደምሴ ብርሃኑ መኪናው መጠባበቂያ ጎማ ላይ የመቀመጥ ድል ገጥሞን ስለነበር የተሸፋፈንበትን ብርድ ልብስ ከጭላንጭል ባልበለጠ እይታ ገለጥ በማድረግ ወዴት እንደሚወስዱን ስንመለከት ወደ ቤተ መንግስት ይዘውን እንደገቡ ተረዳን። ለደቂቃዎች በጭንቀት የተጓዝንበት መኪና እንደቆመ አስወረደውን። በአንድ ከፊት ለፊቱ ዳገታማ መቀመጫ ካለበት ቦይ መሰል ጎድጓዳ ስፍራ በተራ ደረደሩን። ከኛ ቀደም ብለው የመጡ ሌሎች ወጣቶች በግምት 10 ሜትር ርቀት ላይ በተመሳሳይ ሁኔታ ኩርምት ብለው ተቀምጠዋል። አስፈሪ ጸጥታ በሰፈነበት በዚህ ጨለማ ውስጥ አልፎ አልፎ በሰደፍ ስንገጭና ከፊት ለፊታችን መሳሪያ የደገኑ ወታደሮችም ሲቀያየሩ ከሚሰማው ድምጽ በስተቀር የቃላት ልውውጥ ሳንሰማ አምሽተን ከምሽቱ 8 ሰዓት አካባቢ ከየቤታችን ያፈኑን ሁለት የቀበሌያችን አባላት በላንድሮቨር ከቻሉ። ወዲያውኑ ፊታችንን ከኋላችን ወደሚገኘው ግንብ እንድናዞር በመሳሪያ ማቀባበል የታገዘ ትዕዛዝ ተሰጠን። ትዕዛዙ ተግባራዊ እንዲሆንም በጥንድ በጥንድ በፕላስቲክ ሲባጎ እያቆራኙ ማሰራቸውን ተያያዙት። ወደ መሃል ሲደርሱም ገነነ ነጋ የተባለው የ12 ዓመት ልጅ አጥብቀው ስላሰሩት እንዲያላሉለት ጠየቃቸው። ሆኖም ወረቀት ስትበትን ለምን አላመመህም? በማለት በሰደፍ ይገጩት ጀመር። ይህን የገነነ ድሮም ከፋሽስቶች የምጠብቀው ነው በማለት ወታደሩ ፊት ላይ ስለተፋበት ባሰቃቂ ሁኔታ ተደበደበ። ያም ቢሆን ግን ከመካከላችን በእድሜ ያነሰው ወጣት ድፍረት የሁላችንን ልብ አሞቀው። በዚህ መልክ ይካሄድ የነበረው ቁርኝት ቀጥሎ መደዳውን ከተኮለኮልነው እስረኞች የመጨረሻው ስለነበርኩ በቁጥር ጎዶሎነት ከኔ ጋር የሚጎዳኝ በመጥፋቱ ብቻዬን የፊጥኝ ታስሬ እኔ፣ ዘላለም በቀለና መስፍን ኃይሌ በላንድ ሮቨር፣ የተቀሩት ደግሞ ቀድሞ በመጣንበት ሪዮ መኪና ተጭነን ከኋላና ከፊት መትረየስ ባጠመዱ ጂፖች እንደታጀብን በአራት ኪሎ በር በኩል ወጥተን ወደፊት በር ስናመራ ትልቁን መኪና ብልሽት አጋጠመው። ፊቱን አዙሮ ወደ መጣበት እንዲመለስ ሲደረግም ወደ ቤተ መንግስት የሚመልሰን መስሎን ነበር። ነገር ግን እንደ ጠበቅነው ሳይሆን በቀጥታ ወደ 6 ኪሎ አመራ። ሆኖም የካቲት 12 አደባባይ እንደዞረ ሊንቀሳቀስ ባለመቻሉ ቆመ። በዚያን ጊዜ ያጀቡን የቀበሌ አባላትና ወታደሮች ሶስታችንን ከላንድ ሮቨር አውርደው ሪዮ ውስጥ ኮረወሩን በኋላ እንዲጠብቀን አንድ መትረየስ ያጠመደ ጂፕ ትተው ሄዱ። እንደተመለሱ ያመጧቸው ላንድ ሮቨሮች ውስጥ ከተቱን። በአዲሱ ድልድል ቀድሞ አብረውን ከነበሩት በተጨማሪ ከገነነ ነጋ ጋር አብሮት ተቆራኝቶ ከነበረው ህመምተኛ ያክስቴ ልጅ ከተስፋዬ መኮንን ጋር ተገናኘን። የተጨነቁ ነፍሳትን ያጨቁት ላንድ ሮቨሮች ከፊትና በኋላ በባለመትረየስ ጂፖች ታጅበው በከፍተኛ ፍጥነት ወደ ገፈርሳ ጫካ ነጎዱ። እንደደረሱም በፈንጠዚያ እጃቸውን እያወጡ የሚፎክሩ የአብዮት ጥበቃ አባላት ተቀበሏቸው። ይህ ሁሉ ሲሆን እኔ ጸልይ ነበር። በመጨረሻ ግራና ቀኝ ድልድይ ቢጤ ባለበት የባህር ዛፍ ጫካ ውስጥ ስንገባ መኪኖቹ እንዲቆሙ ተደረገ። አጃቢዎቻችን በፍጥነት በመውረድ ግማሾቹ በጥበቃ መልክ አካባቢውን ሲቆጣጠሩ፣ የተቀሩት ደግሞ ከመጀመሪያው መኪና ላይ ተቆራኝተው የታሰሩትን ደምሴ ብርሃኑንና ዘላለም በቀለን በማውረድ የለበሱት ጋቢ እየተንዘላዘለ ወደ ጫካው ወሰዷቸው። ደቂቃ ባልሞላ ጊዜ ከፍተኛ የሩምታ ተኩስ ተሰማ። በዚህ ጊዜ ከኋላ ተቀምጦ የነበረው ያክስቴ ልጅ የኔ ነገር አበቃ፣
በማለት አንገቴ ላይ ተጠምጥሞ ሳመኝ። ተኩሱ ቀጠለ። ብዙ የገደለ ይሸለማል የተባሉ ይመስል እየተሽቀዳደሙ ከየመኪናው ጥንድ ጥንዱን በማውጣት ካስፋልቱ ጥቂት እልፍ እያደረጉ ይረሽኑታል። በመካከሉም የመሳከር ይሁን የሚተኩሱትን ጠመንጃ የሙዚቃ ቃና አስደስቷቸው ገድለውም ሲመለሱ አውቶማቲኩን እያንጣጡት መምጣት ጀመሩ። የጭፍጨፋውን ትዕይንት ስከታተል ከቆየው በኋላ የመጨረሻው ሟች ለመሆን ከመኪናው ርጄ ካስፋልቱ በታች ወደሚገኘው ቁልቁለታማ ስፍራ እንደሄድ ታዘዝኩ። ከተከተሉኝ ሁለት የቀበሌያችን ገዳዮች አንደኛው ይሄ እንዳይሮጥብህ ሲል ሌላው የታባቱ ይሮጣል እንዳለ ወደ ኋላ ዞር ብዬ ለመናገር ስሞክር የአውቶማቲኩ ተኩስ ሩምታ ወረደብኝ። ወደኩኝ። ወድቄም ሳለሁ ጤዛ ላይ ያረፈው ጭንቅላቴ ስለቀሰቀዘኝ ደም የሚፈሰኝ መስሎኝ የመጨረሻዋን የቁርጠኝነት መፈክር አሰምቼ ለመሞት ቆረጥኩ። ሆኖም ዝም እንድል ያደረገኝን ኃይል ባላውቀውም ሳልናገር ቀረው። ገዳዮቹ እዚያ ጋር የሚያንኮራፋውን ጨርሰው ጭንቅላቱ ላይ በለው እንጂ ያኛው እኮ አልሞተም ይፈራገጣል ጨርሰው እንጂ ሲባባሉ ቆይተው እኔ ጋር ሲደርሱ አንዱ ይህም ያጣጥራል ድገመው ሲል የቀበሌ ነዋሪ የሆነውና አሁን በዋስ ተፈቶ የሚገኘው ገዳይ አንድ ጥይት ለጭንቅላቴ ተኮሰ። ነገር ግን አስፋልቱ ላይ ቆሞ ቁልቁል የተኮሳት ጥይት የቀኝ እጄን የመካከለኛ ጣት ከጫፏ ላይ ቆርጣ ነበር የሄደችው። በመጨረሻም የህብረ ገዳዩ ሰራዊት በመጣበት አኳኋን ሲመለስ እኔ የታሰርኩበትን ሲባጎ ፈትቼ ጃኬቴን በመቅደድ ከሚደማው ክንዴ በላይ በግራ እጄ እርዳታ ጥፍር አድርጌ ካሰርኩት በኋላ የተነደለውን ጭኔንም እንዲሁ ከቁስሉ ጥቂት ከፍ ብሎ በማሰር ከሰውነት የሚወርደውን ደም በአብዛኛው ገትቼ ሬሳ ለመገንጠል ከመጡት ጅቦች ጋር ትግል ገጠምኩ። ሊነጋጋ ሲል ግን የመኪና ድምፅ ስለሰማው ገዳዮቹ ሬሳ ለማንሳት የመጡ መስሎኝ ወደ ቡራዩ የሚወስደውን መንገድ ይዤ ጫካ ለጫካ ጥቂት እንደሮጥኩ መኪናው አልፎ ስለሄደ ወደ ዋናው መንገድ ወጣሁ። አሮጌ ጨርቆች የተሰጡበት በር የሌለው ግቢ ይታያል። ዘው ብዬ ገብቼ በጨርቆቹ ደሜን ከጠራረኩ በኋላ ቁስሌን የጠገንኩባቸውን ጨርቆች ቀይሬ ሬሳዎቹ ወደ ወደቁበት ሳመራ ክርስትና ለማስነሳት ወደ ጊዮርጊስ ሲሄዱ የነበሩ በርካታ ሰዎች አዩኝ። በተለይ አንድ አዛውንት የማታው ጥይት እናንተ ላይ ነው ያለቀው የሚለውን ጥያቄ ስለደጋገሙብኝ ዱርዮች ማታ በጩቤ ክንዴ ላይ እንደወጉኝ በመግለጽ ለማሳመን ሙከራ በማድረግ ላይ ሳለው የተጨፈጨፉት ወጣቶች የወደቁበት ስፍራ ስለደረስን ሁሉም ተደናግጠው ይጫጫሁ ገቡ። ይህኔ አብረውን ከነበሩት አንዷ አሮጊት በአውቶቢሲድ ብለው እጄ ላይ ሁለት ብር ወርውረውልኝ ጫካውን አቋርጠው ተሰወሩ። ቆም እንዳልኩ አስፋልቱ ላይ ከሞታኑ የወደቀ አዲስ ጋቢ በማግኘቴ ጋቢውን ከላይ እስከታች ተከናንቤ መንገዱን ተከትዬ ስጓዝ አንድ ነጭ ዳትሰን ስትመጣ ስላየው ምልክት በመስጠት እንዲያቆሙልኝ ጠየቅኩ። በውስጧም የነበሩ ሁለት ወጣቶች የሚሄድበትን ጠይቀው አሳፈሩኝ። ቀጣዩ ጭንቀቴ ከጥቂት ጉዞ በኋላ የሚያጋጥመንን ኬላ ማለፉ ነበር። ሆኖም ፍጹም ባልጠበቁት መንገድ ፍተሻው ተከናወነ። መስፍን ሐረር መንገድ አደረሱኝ። ጓደኞቼ ቤት እንደደረስኩ እጅግ ተደናግጠው ካጣጠቡኝ በኋላ ልብሴን ቀይረውልኝ ለወዳጅ ዘመድ ስልክ በመደወል ላይ ሳሉ ቤተ ክርስቲያን ሊሳለሙ ሄደዋል የተባሉት የጓደኞቼ አባት በድንጋጤ እንደተዋጡ በሩን በርግደው ገቡ። ምን እንደተፈጠረ ከኛ ከተረዱ በኋላም እሳቸው ያጋጠማቸውን በገረሜታ ገለጡልን። ለካስ ጎረቤታቸው የሆነ አብዮት ጠባቂ የለበስኩትን ጋቢ ዘልቆ ይታይ የነበረውን ደም አይቶ ኖሮ ከቤተ ክርስቲያን ሲመለሱ አጠቃላይ ሁኔታውን ባንክሮ ሲከታተል አግኝተውታል። ለምን በር ላይ እንደቆመ ሲጠይቁትም ከቤቶ አንድ ጋቢው በደም የተነከረ ሰው ሲገባ ስላየው ምን እንደሆነ ለማወቅ ፈልጌ ነው አላቸው። ይህኔ ብሎ አዛውንት ቀድመው ያወቁት ነገር ባይኖርም እኔም ለዚህ ጉዳይ ድረስ ተብዬ የመጣሁት በጧቱ ዘመድ ቤት ሄጄ ሳለ ስልክ ደውለው አሁን ያየኸው ዘመዴን እኔን ለመጠየቅ መጥቶ ቤቴ ስለጠፋበት ሲዘዋወር ማጅራት መቺዎች በጩቤ ወግተው ጥለውት ሲነጋ ቤቱን አስታውሶ መጥቷል ብለውኝ ነው በማለት ጥርጣሬውን ይገፉለታል።
ሆኖም አብዮት ተጣቂው ሐሳቡን ሳይቀይር ወይም ሰው ሳይማክር በፍጥነት ከአካባቢው መሰወር አስፈላጊ መሆኑን ስላመነበት በጓደኞቼ ቤት ሰዎች መኪና ከግቢ በመውጣት ላይ እንዳለን ቆሞ ስላገኘነው ክንዴ ላይ ቦሮ በላ መወጋቴን ገልጬለት በመጀመሪያ ሶስተኛ ፖሊስ ጣቢያ ሄጄ ካመለከትኩ በኋላ ወደ ሐኪም ቤት እንደምሄድ አስረዳሁት። እንኳን አተረፈ ብሎኝ ተለያየን። ከዚያም ለመሰወር አመቺ የሆነ ስፍራ በመቀመጥ ወደ ቤት ሰቦቼ መልክተኛ ላኩ። በዚህን ጊዜም የአካባቢው ህዝብ የወጣቶቹን ማለቅ በመረዳቱ ከፍተኛ ዋይታና ለቅሶ ሆነ። በቀበሌው ክልል ትርምስ ስለተፈጠረም ሬሳዎቹ ከወደቁበት ስፍራ በማንሳት ሚኒሊክ ሆስፒታል ሬሳው ቤት ሜዳው ላይ ደረደሯቸው። አንድ ላይ ከወጣ ነው አራት ያጎቴ ልጆችና አንድ ያክስቴ ልጅ መካከል አንደኛው ብቻ በቤተሰብ ለመቀበር እድል ሲያገኝ፣ ከአራቱ ወንድማማቾች ግን ሶስቱ ሳጥን ውስጥ ገብተው የቀረው በመፈለግ ላይ ሳለ የደርግ ወታደሮች መትረየስ ጠምደው በመምጣት ሬሳውን ነጥቀው ሄዱ። ለጥይት የተከፈለው ገንዘብም መናቀረ። ይህ በዚህ እንዳለ ቤተሰብ በሚያደርገው የለቅሶ ስነ ስርዓት ላይ የኔ ስም ብዙም ባለመነሳቱ ጥብቅ ክትትል እየተደረገብኝ መሆኑን ተረዳሁ። ሁኔታውን መቀየር ስለነበረብኝ ሄዳችሁ እናቴን ቆስሎ ድኖ ነበር፣ ነገር ግን ከሐኪም ቤት አውጥተው ገደሉት ብላችሁ ንገሯት ብዬ ሰዎች ላኩኝ። ተሳካልኝ። ክትትሉ ረገብ ሲል በቆሰልኩ በሳምንቱ አዲስ አበባ ለቅቄ ምንጃር ወደ ተባለው ስፍራ ሄድኩኝ። እዚያም ለሶስት ሳምንት ያህል በሰላም እንደተቀመጥኩ በጥርጣሬዬ መታየቱ ስላልቀረልኝ ራቅ ወዳለ ቦታ ገጠር ወዳለ ዘመዴ ሄድኩ። ሳምንት እንደተቀመጥኩ የደርግ ወታደሮች ሽፍቶችን እንደመስሳለን ብለው አካባቢውን አጥለቀለቁት። አንድ ምርጫ ብቻ ነበረኝ፣ በአካባቢው ወደሚገኘው በረሃ መግባት። እዚያ ስደርስ የገጠመኝ ጉዳይ ግን የህሊና አረፍት የሚነሳ ነበር። ጸረ ፊውዳል አቋም የነበረኝ ሰውዬ ከፊውዳሎች ጋር ለሁለት ወራት ለመቀላቀል ተገደድኩ። ሆኖም ቤተሰቦቼ ለእኔ ምህረት ለማሰጠትና ተመልሼም በሰላም እንድኖር ጥረት ያደርጉ ስለነበር ይኸው ጉዳይ የተሳካላቸው መሆኑን ስለገለጹልኝ ተሽሎክሉኬ ወደ አዲስ አበባ መጣሁ። የቆሰልኩ ጊዜ ያረፍኩበት ቦታ በመሆን ሁኔታውን በጽሞና በመከታተል ላይ ሳለው መከላከያ ሚኒስቴር እንደተፈለግኩ ስለተነገረኝ የሚመጣውን ሁሉ ልቀበል ቆርጬ ሄድኩኝ። እዚያም ድርጊቱን የፈጸሙት አንዳንድ የቀበሌ አመራር አካላት እንጂ መንግስት ይህን ድርጊት የማያውቀው መሆኑን፣ ሁኔታውም መንግስትና ህዝብን የሚለያይ ተግባር ስለሆነ ፈጻሚዎቹ በቁጥጥር ስር እንደሚውሉና እኔም ህዝብ ፊት ቀርቤ ንግግር ማድረግ እንደሚገባኝ ተገለጸልኝ። መናገር የሚገባኝም ተጽፎ እንደሚሰጠኝና ከዚያ ውጭ ግን አንድም ቃል መጨመር ሌላ ችግር እንደሚያስከትልብኝ ተብራርቶልኝ አንድ ጥብቅ ማስጠንቀቂያ ተሰጠኝ። በግድያ ውስጥ ተሳታፊ የሆኑ ሁለት የፖሊስ አባላት መንግስት ለስራ ስለሚፈልጋቸው በማንኛውም አይነት መንገድ ስማቸውን ብታነሳ እርምጃው ቀደም ብሎ ካየኸው የከፋ ይሆናል የሚል ነገሩን መንግስት አያውቀውም እያሉ የከሌን የከሌን ስም አታንሳ ሲሉ ከመታዘብ በስተቀር ማድረግ የምችለው ባለመኖሩ የተነገረኝን ሁሉ አድምጬ የስብሰባውን ውጤት ስጠባበቅ በመጀመሪያው የህዝብ ስብሰባ የተወሰኑ የቀበሌ አባላትና ተባባሪዎቻቸው በቁጥጥር ስር ከዋሉ በኋላ በሳምንቱ በተደረገው ስብሰባ ላይ በይፋ እንድገኝና የተዘጋጀውን ጽሑፍ እንዳነብ ስለተነገረኝ የታዘዝኩትን ሁሉ በመፈጸም ለጊዜው ሳልሸሸግ መኖር ቻልኩኝ። ይህም ግን ብዙም ሳይቆይ ሌላ መልክ እየያዘ መጣ። የልጆቹ ገዳዮች ነፃ መውጣት የከነከነው ቤተሰብ ሰልፍ ወጥቶ ፍትህ ጠየቀ። በታላላቅ ድንጋይ ራሶች የተሞላው ደርግ ግን ሰብስቦ እስር ቤት አጎራቸው። እኔም መሳሪያ እንደሆናቸው ሞክረው ፈቃደኛ ባለመሆኔ ታሰርኩ። በወቅቱ የቀይ ሽብር እስር ቤቶች ይደርስ የነበረውንም የመከራ ጽዋ ሁሉንም ተጎነጨው። እዚያ ከራርሜም በእስረኞች የተመሰረተው የከፍተኛ 15 የኪነት ቡድን ተሳታፊ በመሆን ህይወቴን አትርፌ ለመፈታት በቃሁ።